ካፍታ ቆይታ በኋላ ተመልሰን ተገናኝተናል። አሁንም ውይይታችን እንደቀጠለ ነው። ከቋንቋ ጋራ በተገናኘ የተነሱ አምባጓሮዎች ነበሩ። እሱን እናንተ እንዴት ተረዳችሁት? እስቲ የቅድሙንም መጨመር ይችላሉ መጠነኛ አድርገው። እኔ መጨመርም ፈልገው ህዝቡ አንድ ሆናችሁ ነው የሚል ብዙ ቦታ ያስተጋባል የሚለው ላይ ሐሳብ ለመጨመር ፈልጋለሁ። አንደኛ የኦሮሞ ህዝብ ትልቅ ህዝብ ብዙ ነገር የሚገባው በፖለቲካም በኢኮኖሚም ብዙ የሚገባው ህዝብ ነው። ይሄ ህዝብ ታጋል ሲባል እናቶቻችን በኮረጃቸው ልጃቸውን ሳይቆጥቡ ለትግል እየሰጡ እየተሰዋ ነው እዚህ ጋር ደረስን። አባቶች እንደዚህ ይሄ ህዝብ የአንድነቱን ማስተባበቅ ይፈልጋል። ይሄ እውነት ነው። እኛም እንደ ፖለቲካ ፓርቲ የኦሮሞ አንድነትን ጠብቀን ሌሎች ፓርቲዎች ጋም ለማስራት ብዙ ርቀቶችን ሄደናል። ውጭ ያለንም ባገር ውስጥም እንግዲህ አቶሪያና ተማም ከተሳሳትኩ ያርሙኛል በያምናለሁ። ብዙ ያልተሳካ በርካታ ጥረቶችን አድርገናል። ያልተሳካበት ምክንያት አለ። 19 የኦሮሞ ፓርቲ አለ ይባላል ኦሮሚያ ውስጥ ኢትዮጵያ ውስጥ። ነገር ግን እኔ ማሪው የኦሮሞ በኦሮሞ ፓርቲነት ተመሰረተ ማሪው ኦሮሞኛ የማይችል ፓርቲ አጋጥሞኛል። አንድ ሁለተኛ በየመንግስት ቤት ተሸሽጎ ገንዘብ እየተደጎሙ ደሞዝ እየተቆረጠላቸው ቀለብ እየተሰፈረላቸው መንግስትን እናማክራለን ብሎ አንዴ በአንድ እግራቸው መንግስት ቤት የገቡ በሌላ እግራቸው ደግሞ ተቃዋሚ ቤት የገቡ ከዚህም ከዛም የሌሉ ከሁለቱም አናጣም ባይነት ወደ አንድ እንዳንመጣ ወደ አንድ ሐሳብ ማንመጣ በርካታ ፓርቲዎች አሉ። ይሄ ችግር ነው። ከዚህ ውዥንብር ፓርቲዎች መውጣት አለባቸው። አንተ ያነሳው የትምህርት ፖሊሲ ላይ አንደኛ የትምህርት ፖሊሲ እንግዲህ ሶስተኛ ጊዜ ነው እንግዲህ ፍኖተ ካርታው እየተቀረጸ ያለው። መጀመሪያ ኢህአዴግ ሲገባ 4-2-4 የሚል ፖሊሲ ነበረ። ከዛ በኋላ ደግሞ 4-2-2 የሚል ፖሊሲ መጣ። 4-2-2 የሚል ፖሊሲ ሲመጣ በርካታ ይሄ ነው የማይባል የትምህርት የጥራት ጉድለት ተፈጥሯል። በተለይ ባለፉት 10 እና ከዛ በላይ ይሄ 4-4-2 የተባለው 6-4-2 ነው እንደዛ እሱ ሲመጣ የትምህርት ጥራት በከፍተኛ ሁኔታ ወርዷል። እንግዲህ ያ የራሱ የሆነ አሉታዊ ተጽዕኖን ተማሪዎች ላይም እንዲሁም ማብራራታችን ላይ የአገር እድገትና ኢኮኖሚ ላይም አምጥቷል። አሁን ደግሞ ትምህርት አዲስ በትምህርት ፍኖት ካርታ ላይ በጣም አስቸጋሪ ሆነ ለመቀበል የሚያስቸግር ወንጀልም ይሆነ በቋንቋ ላይ ወንጀል የሚሰራበት የሚፈጸምበት አዲስ ፍኖተ ካርታ ብቅ ብሏል። እንግዲህ ያንን ፍኖተ ካርታ ትምህርት ሚኒስቴር ለማመካከር ነው ምክረ ሐሳብ ለማውሰድ ነው እንጂ በግድ ክልሎች ላይ ለመጫን አይደለም የሚል ደግሞ እንደ መግለጫ አዘል ነገር አምጥቷል። ያም ሆነ ይህ ፍኖተ ካርታ በእኛ እምነት በኦሮሞ ነጻነት ግንባር እምነት ኦሮሚያ ውስጥ ምንም አይነት ቦታ የለውም፣ ተቀባይነትም የለውም። እንደኛ አንቀበለውም። የማንቀበልበት ዋና ምክንያት እኛ ስንስ የታገል ነው ቋንቋችን ተገቢውን ቦታ እንዲያገኝ በተለይ አፋን ኦሮሞ የፌደራል የሥራ ቋንቋ እንዲሆን ቋንቋችን ለማሳደግ የኛም ብቻም ሳይሆን ሌሎች ክልሎችም በአፍ መፍቻ ቋንቋቸው እንዲማሩ የሚያደርግ የትምህርት ፖሊሲ ነው የምንከተለው። ይሄ የትምህርት ፖሊሲያችን ስለሆነ ከኛ ትምህርት ፖሊሲ ጋር ይጻረራል፣ አንቀበለውም። ሁለተኛ ክልሎች የራሳቸው የሆነ ፍኖተ ካርታ ለመቅረጽ መብት አላቸው፣ ስልጣኑም አላቸው። ይሄ ፍኖተ ካርታ የክልሎችን ስልጣን ይገድባል። ክልሎች በራሳቸው ቋንቋ ነው የሚማሩት። ሲጀምር ምክረ ሐሳብ ነው፣ ገና ያልጸደቀ ጉዳይ ነው። ሚኒስትሮች ምክር ቤት ተልቋል። ወደ 36 ነጥብ ያለው ጉዳይ ተልቋል እዛ ሲሰርከነው ሁሉ ነገር የሚለው ግን እንደምክራ ሐሳብ ክልሎች የክልልን ፌደራሊዝሙን በማይጻረር መልኩ ነው ቋንቋ በአፍ በፈቱበት ቋንቋ ይማራሉ ግን እንደተጨማሪ ነገር ምክራ ሐሳቡ ምንድነው የሚለው በፌደራል የሥራ ቋንቋ ደግሞ ክልሎች እንዲማሩ ልጆችን ቢያደርጉ መልካም ነው ይሄም በክልሎች ሁኔታ ነው የሚወሰነው ለምሳሌ ክልሉ ከሶስተኛ ክፍል ላስጀምርና የፌደራሉን የሥራ ቋንቋ ላስተምር ብሎ ቢል መብቱ ነው ከአንደኛ ክፍልም ብሎ ቢል መብቱ ነው እንደ ምክራ ሐሳብ ግን ይሄኛው ነው የሚል ነገር ነው ያቀረቡትና እዚህ ላይ አስተያየት ይስጡ አሁንም ከህግ እንነሳ አና ይሄ ግለሰቦች አገሬን በሚመሩበት ጊዜ ወደ ሂትለርነት ይቀየራሉ ትምህርት ሚኒስቴር ይሄን ቋንቋ ለማለት ስልጣን ከየት አገኘ አሁን ይሄ ቤት ተቋቋመ በህግ ነው አይደል ከተሰጣችሁ ስልጣን ውጪ መስራት ትችላላችሁ ትምህርት ሚኒስቴር የተሰጠው አንድና አንድ ተጽፎ ነው የተሰጠው ይሄ ትምህርት ፖሊሲ መጨረሻ ላይ ያሉትን የትምህርት ሚኒስትሩ መጨረሻ ላይ ያሉት ማስተባበያ ነው እንጂ መግለጫ ነው የሰጡ ዲክሪ አዋጅ መስጠት ይችላል ወይ አንድ ትምህርት ሚኒስትር ይላል የዚህ ሀገር ህገ መንግስት በላይ ከህገ መንግስት በታች ደግሞ አዋጅ ማን ነው ፓርላማው ነው የሚያወጣው ከፓርላማ በታች ነው ምንድነው ደንብ ማን ነው የሚያወጣው ሚኒስትሮች ምክር ቤት ከደንብ በታች ደግሞ ማን ነው መመሪያ የሚያወጣ ማን ነው ትምህርት ሚኒስቴሮች ያ ኤች ሚኒስተር መመሪያ ማውጣል ምን ላይ ሆኖ ከላይ ህገ መንግስት አዋጅ ደንብ ባልተጻለረ ተጽፎ በተሰጣቸው ስልጣን ከታን ተደሆነ አዋጅ ያመጣው ከነው የሚመክረው ማንንም ነው የሚመክረው ትልቁ ነገር ማለት ለመምከርም ፖሊሲ ነው የፌደራል ስራ ቋንቋ አማርኛ ይሁን ካለን የፌደራል ስራ ቋንቋ አማርኛ ስለሆነ ክልሎች እኔ ያድርጉ ተብሎ መመከርና ምክሩ ህግ ሆኖ መውጣት አለበት ከመውጣቱ በፊት ራሱ ማለት ከተመከረም ማለት ነው ስለዚህ ከስልጣናቸው ውጪ ያረጉን ነው ይሄም ደግሞ አንድ ምክንያት አለ ልክ እሺ ለውጥ ስመጣ ማለት ሁሉም ከውጪ መተው ዳስወራው ሁሉም ከእስር ቤት ያመጣው ይሄ መልካም የመንግስት አሁን ለውጥ ማሪዎች ነን የምሉትን በመልካምነት ብንወስደው እኔ ደስለን ግን በዚህ መልካም ስራ ምንድነው የተደረገው የሽግግር መንግስት ይደረግ ነው ያለው የሽግግር መንግስት ይደረግ ያሉት አካላት ቀጥታ ከማን ጋር ነው የሚጋጩ ከህገ መንግስቱ ጋር ህገ መንግስቱ እናዳል ማለት ነው ሌላ አካል ህገ መንግስት የዜጎችን መብት የክልሎችን መብት በስርዓቱ ያስቀመጠው ቀጥታ ማንም ተራመቶ ህገ መንግስት መናድ አይችልም ሽግግር መንግስትን መንካት አንችልም ህገ መንግስታዊ መብቶች ይሸራረፋሉ በዚህ ውስጥ ሆነን ብሔራዊ እርቅ መንግስት እንመስረት ብለን ስንፋጅ ነበር ወይም ደግሞ ሁለት ጎራ ሲደረግ ነበር ይሄ የውስጥ አርባኛው ነው አሁን ይሄ አልሳካ ካለ በኋላ እኛው ውስጥ አርባኛው ደግሞ ምንድነው የሚያመጣው እቺኛው በዚህ ብቅ ያረጉታል እንጂ ከህገ መንግስቱ የተጻረረ ነው አሁን እዚህ ላይ ለድጋምላ ህገ መንግስት ለክልሎች ከአንቀጽ 46 እስከ 50 46 ከ47 ከዛ ደግሞ 52 ላይ በስርዓቱ አስቀምጧል የክልሎች የራሳቸውን ቋንቋ ይመርጣሉ ክልሎች ራሳቸውን የሚያስፈጽሙበት ፖሊሲ የፖለቲካ የኢኮኖሚ የማህበራዊ ፖሊሲ ማስፈጸሚያ ማውጣት ማስፈጸም መገምገም Yekelelochna no. Selezi, eh automatically indi adirg malet unbalanced sultan. Bamahalacho selemimata bagarituala in lila kistet indicasat tefalaguno. Lazi ane laut unyamata manimiun min. Setanim yamta, som yamta, tagaim yamta. Yalta Galem Yamta. Laut Lahulachinum Yetek at the Samno. E laut Cochevelo Adamto, Aito, Gamgumo, Adifto Balamuatinuchin Ast Anato Betamangus Akababis Zazaruna Taklaimanisserunt Alfo. Yet a climate is her bureau at Jabuch Nacho in his room. Lalo, Lazimich Arashalai, Massa Sabem Bazilla Salal Vichalal Delcagin. She, I'm a Saganalo, Ato, see Tamam, ye Ahon Kademitan Soyezi, Temertefanuta Cartaulai, Kadematolemis in Nagaru, ye Nabari Honon Gri, Temert and Casacase, Yodekan Denabera, Sachum Tasmam to Betal. አሁን መቀየሩ ላይ ይሄ ትምርት አካሄድ ወይንም የትምርት ፖሊሲ መስተካከል አለበት የሚለው ላይ ተቃውሞ ያለ አይመስለኝም ዝም ብዬ ሳስብ እንዴት ይስተካከለ የሚለው ነው ሐሳቡ ማለት ነው አሁን ምንድነው ወድቋል የትምርት ፖሊሲው ሲባል ምሁራኖች ተሰባስበው ጥናት አደረጉ በነገራችን እነዚህ ምሁራኖች በዚህ ለውጡን ተከትሎ አይደለም የመጡት ከዛ በፊት ሲሰራበት የቆየ ጉዳይ እንደነበረ ነው ትምርት ሚኒስተር ሲገልጽ የነበረው ከዛ በኋላ እነዚህ ምሁራኖች ያቀረቡት የምክረ ሐሳብ ነው ይሄኛው ምንድነው ለምሳሌ የፌደራል የሥራ ቋንቋን ልጆች እንዲማሩ በየክልሉ ተብሎ ሲባል አሁን ለጊዜው አማርኛ ቋንቋ ሆኖ አለ ቀደም አቶ ለሚ ሲነግሩኝ ደግሞ እኛ ተግላችን ኦሮምኛ የፌደራል የሥራ ቋንቋ እንዲሆን ነው የሚል ነገር ብለውኛል ማይሆንበት ምክንያት የለም ከጊዜ በኋላ ማለት ነው ሲሆን ልክ ሌላኛው ቦታ ላይ ኢትዮጵያውያን ተማሪዎች ናቸው የሚያድጉትና የተለያየ ቋንቋ ያወቁ ማደጋቸው ምንድነው ክፋቱ ይሄ ደግሞ ሲላክ በክልሎቹ ነባራዊ ሁኔታ ለምሳሌ የአማራ ክልል አንድ ቋንቋ ወይም ሁለት ቋንቋ መርጦ ያስተምር ሲባል አጎራባቾቹን የሚያጎራብተው ማን ነው ስለዚህ መርጦ ኦሮሚያ ክልል ማነን ሲባል አጎራባቹን መርጦ ወሰን የሚጠጋጋውን ቢያስተምር አብሮ ለመኖር ያዛለቃል ከሚል መነሻ ነው የምክራ ሐሳብ የተሰጠው የሚል ሐሳብ አለና እርሶ ይሄኛውን እንደግል እንዴት ተመለከቱት እግረ መንገር ግን እንዲጨምሩልኝ የምፈልገው እንግዲህ ሰሞኑን የተነሱት ነገሮች ተከትለው የግል ትምህርት ቤቶች በኦሮሚያ እና አንድ አካባቢዎች ላይ ተዘግቶ እንዲዘጉ ጫና እየተደረገ ነው ያለው በአማርኛ ቋንቋ የሚያስተምሩ የግል ትምህርት ቤቶች የሚል ነገር አለ ኦልሞስት ወደ ማጠቃለያችንም ስለመጣን እስቲ እዚህ ላይ ሐሳብ ይስጡኝ በጣም ጥሩ ወደዚህ ከመምጣቴ በፊት ቀደም አንድ ሳልጨርስ ያቋረጥከኝ ከፈቀድክልኝ እሷን ላክል ፈልጋለሁ ይሄውም ይሄ አንድነትን በተመለከተ የፖለቲካ ድርጅቶች አንድነትን በተመለከተ የኦሮሞ ድርጅቶች በሚያግባባን ጉዳይ ላይ በሚያግባባን ዓላማ ላይ የህዝባችንን ኢንተረስት ለማስተበቅ አብሮ ለመስራት ወይ ማንድነትን ለመፍረት ለመፍጠር ችግር የለብን ይሄ የኔ ፓርቲ እኔ ወክዬ የተገኘሁት ፓርቲ እንደ ፓርቲ ከየትኛውም የኦሮሞ ድርጅት ጋር በዓላማ በሐሳብ በአሰራር ከተግባባ አብሮ ለመስራት ፈቃደኛ ነው ችግር ያለው የቱ ጋር ነው ልክ ኢህአዲግ አጋር ፓርቲዎችን በሀገር ደረጃ እንደሚያደራጀው ኦዲፒ በኦሮሞ ውስጥ አጋር ፓርቲዎችን ለይቶ የማደራጀት ፍላጎት አለ ይሄን ለማለት ያነሳሳኝ ይሄ ወደዚህ ወደ ሀገር ድርጅታችን ያው በፊት ሀገር ውስጥም አለን መሪዎች ከውጪ ከመጣን እንደመጣን ጀነራል ከማል በመንግስት ስልጣን ተሰጥቷቸው እየሰሩ ነበር ከስልጣን የተነሱት የሳቸው የሚመሩ ድርጅት የኦዲፒ አጋር እንዲሆን ተጠይቀው ይሄን ባለመፍቀዳቸው ነው ውጪ ያለው ኢንፎርሜሽን ሌላ ነው ሐቁ ግን ይሄ ነው እነቱ ለህዝብ መታወቅ ስላለበት ነው ይሄን ማነሳው አሁንም ከውጪ ከመጡት ድርጅቶች አንዳንዶቹን አጋር አድርገዋል ኦዲፒ አጋር አድርጎ ለይቶ አስቀምጧል ሌሎቹን ደግሞ ለይቶ ለብቻ አስቀምጧል ለምሳሌ እዚህ ያለው ድርጅት በዚህ በአጋር ውስጥ የለም ተጽኖ እየተደረገ ያለው አጋር በአጋርነት ለመስራት ፈቃደኛ ያልሆኑ ድርጅቶች ላይ ነው ቀደም ያጋጠሙን ችግሮች ብለን ያነሳነው ችግሮች ያሉት በእነዚህ ድርጅቶች ላይ ነው ለአንድነቱ መሰናክል የሆነው አንዱ ትልቁ ነገር ይሄ ነው ይሄን ካልኩ በኋላ ወደ ትምርቱ ለመምጣት ይሄ አሁን ወጣ የተባለው ረቂቅ በረቂቅ ደረጃ ነው ያለው በረቂቅ ደረጃ ኢህአዲክ ከተስማማበት ያለው አሁን ያቀረበው አካል ከተስማማበት በመቶ ድምጽ ያልፋል ለዚህ ምንም ጥርጥር የለኝ ለዚህም ይሄንንም እንድል ያነሳሳኝ አሁን በቅርብ ጊዜ ያለፈው የፖለቲካ ፓርቲዎች ምዝገባና የምርጫ ህግ የተባለው ህግ እያንዳንዱ የፖለቲካ ድርጅት ተቃውሞታል አንቀጽ ሳይቀየር ነው ያለፈው አንድ አንቀጽ ሳይቀየር ነው ያ ህግ ሆኖ የወጣው ከሳምንት በፊት ይመስለኛል አሁንም ይሄ ረቂቅ እነሱ ከተስማሙበት እንዳለ ይወጣል እኛ ግን እንደ ፓርቲ አሁንም ተቃውሟችንን ማቅረብ ወንም ያለንን ሐሳብ ለማቅረብ ያክል ላለው እንደ ፓርቲም እንደ ግለሰብም የትምርት ጥራቱ መውደቁ ምንም የሚያጠያይቅ አይደለም ቀደም ወንድሜ እንዳለው ዳሩ ግን የወደቀው የትምርት ክፍል ሳይንስና ቴክኖሎጂው ነው ከፍተኛ በሃየር ኤጁኬሽኑ ነው ሚድል ኤጁኬሽኑን የቱ የተጠና ነገር ካለ እነዚህን አጥንቶ ማስተካከል ይቻላል አሁን የተባለው በዚህ ነገር ላይ የተለወጠ ነገር ቢኖር ይሄ 624 የሚለው ፖሊሲ ምንም ችግር የለውም እኛም የተማርነው አይ ቲንክ እዚህ ያለነው ሁሉ የተማርነው በዛ ፖሊሲ ውስጥ ነው ያ ምንም ችግር የለውም 6ኛ ክፍል ከ7 እና 8 ጁኒየር ሃይ ከ9 እስከ 12 ሃይ ስኩል የሚባለው ምንም ችግር የለውም አሁን በዚህ ውስጥ የመጣው ምንድነው ቋንቋ ለይቶ ክልሎች የአማርኛ ቋንቋን ከአንደኛ ክፍል ጀምሮ ያስተምሩ የሚለው ነገር ነው አሁን አጠያቂ ጉዳይ የሆነው እዚህ ላይ ነው አንድ ህፃን በዩናይትድ ኔሽን በተባበሩት መንግስታት ህግ መሰረት አንድ ህፃን በተወለደበት ቋንቋ እስከ 6ኛ ክፍል የመማር መብት አለው ያን መብት መገደብ ወይም ያን መብት መጻረር ይመስለኛል ይሄን ቋንቋ አምጥቶ እዚህ ውስጥ የማስገባ ሌላው ይሄ ከአንድ እስከ 6 የተባለው ትምርት በህገ መንግስቱ ውስጥ ለክልሎች ነው የተሰጠው ያንንም መንጭቆ ከክልሎቹ የማውጣት አካሄድ ይመስላል ምናልባት እንደው ሐሳብ እንዲሰጡበት ይሄ ቋንቋኮ ሲባል እኔ መግለጫቸው ላይ ስለነበርኩኝ ነው ምንድነው ትምርት ሚኒስተር የሚለው ያው ምክራ ሐሳቡ ላይ ተስማምተናል ያልጸደቀ ጉዳይ ሆኖ ቢሆን ጥሩ ነው ሲባል ለምሳሌ ኦሮሚያ ክልል ውስጥ አማርኛ ቋንቋን ይማሩ ሲባል አሁንም እኮ ከ5ኛ ክፍል ጀምሮ ይማራሉ ኦሮሚኛ አማርኛ ቋንቋን ምንድነው የሚለው አፋቸውን በፈቱበት ቋንቋ ነው መማር ያለባቸው ልጆች ምክራ ሐሳቡ እኮ ይሄን ይላል እንደ ተጨማሪ ግን እንደ መግባቢያ ቋንቋ ይሄኛው ነው ፌደራል የሥራ ቋንቋ ወይንም አማርኛን ወይ ከሶስተኛ ወይ ክልሉ በፈለገበት አገባብ ያስተምር የተሻለ ነው ነው እንጂ ይሄ አፍ የፈቱበትን ቋንቋ የሚያስተውቁ አይደለም ምክራ ሐሳቡ አው የሚያስተውም ባይሆን እንዲህ አይነት ሆል ከተበሳ እንዲህ አይነት ቀዳዳ ከተፈጠረ ሙሉ በሙሉ የግል ትምርት ቤቶችን ከፍተው በአማርኛ ብቻ የሚያስተምሩ ትምርት ቤቶች አሉ በኦሮሚያ ውስጥ ያለው አሁን በአጠቃላይ almost 99% ይሄንን ያለውን ሆል በመጠቀም ልጆች በቋንቋቸው እንዳይማሩ በእናት በአባታቸው ቋንቋ አፍ መፍቻ ቋንቋቸው እንዳይማሩ ተጽኖ ያደረገን ያን ተጽኖ ያንን ተጽኖ የማሳ ይሄኛው በህግ በትምርት ቤት ደረጃ በመንግስት ትምርት ቤት ደረጃ ደሞ ከመጣ ተጽኖ አለው ተመልካቾቻችን ውይይታችን እንደቀጠለ ነው ካፍታ ቆይታ በኋላ ተመልሰን እንገናኛለን ካፍታ ቆይታ በኋላ ተመልሰን ተገናኝተናል አሁንም ውይይታችን እንደቀጠለ ነው ሰዓታችን ስላለቀ እንደማጠቃለም አጠቃላይ ከኦሮሞ የፖለቲካ ፓርቲዎች ከአንድነት ጋራ በተያያዘ ቀጣይ ምርጫ በፊት ለፊታቸው አለ እሱንና ተገቢውን ድምጽ በተገቢው ጊዜ ለማግኘት የኦሮሞ የፖለቲካ ፓርቲዎች ምን ማድረግ አለባቸው እንዴት መንቀሳቀስ አለባቸው በተለይ እንደው በምሳሌ ቢነግሩን ለምሳሌ የተለያየ የፖለቲካ ፓርቲዎች በሚመሳሰል ሐሳብ እየተሰባጠሩ ራሳቸውን ያከሰሙ አንድ የሆኑ የመጡ ነው በስፋት ግን የኦሮሞ ፖለቲካ ፓርቲዎች ላይ ይሄን አንመለከተም ከዚህ አንፃር እስቲ አጠራር የኦሮሞ የፖለቲካ ፓርቲዎች ይሄንን ምርጫ በፊታችን ያለውን ምርጫ ለመወዳደር እነቱን ለመናገር ከሆነ በዚህ ምርጫ በፊትም በነበሩ ምርጫዎች ከያድ ጋር ተወዳድሮ የማይሸንፍ ፓርቲ የለም ጠመንጃ ከሌለ ገንዘብ በገንዘብ ሰውን መግዛት ከሌለ በጠመንጃ ማስፈራራት ከሌለ በእስራት ማስፈራራት ከሌለ ማንም ሰው ከሄረግ ጋር ተወዳድሮ ያሸንፋል ምክንያቱም ለዚህ መንሰው ምንድነው ለ27 አመት በህዝቡ ላይ ያደረሰው ብሶት ብቻ ለ27 አመት ኢህአዲግ በህዝቡ ላይ ያደረሰው ጥፋት ያደረሰው ጥቃት ከዚህ ብቻ ተነስቶ ማንም በግልም ቢወዳደር ያሸንፋል እንደ ኦሮሞ ፓርቲዎች ግን የኦሮሞ ፓርቲዎች ህዝቡንም የህዝቡንም ድምጽ ላለመከፋፈል አብረው ወይ እንትን በመፍጠር ኮአሊሽን በመፍጠር አብረው ቢወዳደሩ አንደኛ በኢኮኖሚም ደረጃ አንዱ ድርጅት ለብቻው የሚያወጣው ወጪም ይቀንሳል ታይምም ሰዓትም ይቆጥባል አንድ ላይ በአላማ በአሰራር የሚመሳሰሉ የፖለቲካ ፓርቲዎች አብረው ይወዳደሩ በተለይ እንደኛ ፓርቲ እምነት የኦሮሞ ፓርቲዎች በኦሮሚያ ላይ የኦሮሚያ መንግስት ለመፍጠር አብረው አንድ አካል ሆነው የሚመሳሰሉት ማለት ነው መንግስትን ሳይጨምር ተቃዋሚዎቹ በአላማ የሚመሳሰሉት አብረው አንድ ኮአሊሽን ፈጥረው ለምርጫ ቢቀርቡ ይሄን የማሸነፍ ድሉን ያሰፋል የሚል ግምት አለኝ አንዱ እሱ ነው በብሔራዊ ደረጃ ደግሞ በብሔራዊ ደረጃ ለመወዳደር የሚያበቃቸውን የሚጠቅማቸውን አቋም ቢይዙ ያ ማለት ከተመሳሳይ የብሔር ብሔረሰቦች ፓርቲ ጋር አንድ ኮአሊሽን አሁንም በብሔራዊ ደረጃ ለወዳደራቸው የሚችል እንደ መድረክ አይነት ለምሳሌ መድረክ ኦፌኮ ያሉበት ድርጅት እንደዛ አይነት ነገር ውስጥ ቢሳተፉ ቀደም እንዳልኩት ሰዓትም ጊዜም ገንዘብም ለመቆጠብ የህዝቡንም እይታ ወደ አንድ በኩል ለማድረግና የህዝቡም ድምጽ እንዳይከፋፈል ለማድረግ አመቺ ይሆናል የሚል ግምት ነው ያለው እጅግ በጣም አመሰግናለሁ ዘለ መንጀመራ አይውት ትምርት ቋንቋ በመማር ባለመማር አይደለም ማንኛውም ቋንቋ ጥላቻ አይለበንም በዛ መልኩም ማህበረሰብም አገርም በዛ መንገድ ባይመለከታ ሸፍጡ ነው እንውሰድ ጀርመን አሁን የጀርመን ተማሪዎች እንግዲህ ዩሮፓ ለሚቆይቷል መጀመሪያ የጀርመን ቋንቋ ተምረው ነው ዩኒቨርሲቲያቸው በራሳቸው ቋንቋ እስከ ዩኒቨርሲቲ ይዳሉ በአለም ላይ በኢንጂነሪንግ ጀርመንን የሚወዳደር እዚህ ሀገር አለ ራሻ እንውሰድ መጀመሪያ ራሻ ሄደ ከተማርክኛ መምህር ኬሚስትሪ መምህር ነበር 10ኛ ክፍል ከራሻ ማስተርሱን ይዞ እንትን ያለው ሲያስተምር ቋንቋ ወደ ራሽኛ ቀጥታ በራሻ ትምህርት የራሻ ቋንቋ ካልተማረ እንትን አይሆንም ራሻ ናይል ፈላስፋ አለ ከአሜሪካ አስቀድሞ ነው ጣፍርን ያገኙት ያን ከመሬት አግኝቶ አይደለም ከተምርት ቤታቸው ነው ያገኙት ስለዚህ በመጀመሪያ አፍ መፍቻ ቋንቋ ዩኒቨርሲቲ የመርመር ቋንቋም ቢሆን የዩኒቨርሲቲ ቋንቋም ቢሆን ነይ ችግር የለብኝ ስለዚህ ችግሩ ምንድነው የፖለቲካ ማስፈጸማ መሳሪያ አድርጎ ነው የሚሄዱት ይሄ ህዝብ መምከር አለበት ህዝብ መክሮ ኦሮሚያ በአማርኛ ማራለው ካለ just like ጥሩ ነው መማር አለበት ታንክ ዩ እንበለው አማራ በኦሮሚያ ማራለው ካለ ታንክ ዩ ይሄ እንደዚህ አይነት አስተሳሰብ ይኖርናል ብለን ማሰብ መቻል አለበት Gun Amaro Lelo Oromian Almarim Al Samam Joromileny Meyale Ein Demo Adr Kale Politica Shukuchonio Yam Demo Mangistinin below Mangist Akale Mimara Bamaveras Makala alone Gapuch Yawaka Yachin Isatumel Kakwa He Politica Matak Emmanuel no Eheno. What does in your sin matter? Really ብዙን ጊዜ በለናል ሁለት አደገኛ በሽታዎች በኢትዮጵያ እስካሁን ፈውስ ያላገኙ እና እስካሁን ከኃይለ ሥላሴ ከመንልክም እስከ ዛሬ ኢትዮጵያን እግራን ጎትቶ እንዳታደግ ያረጋው አንድ ፓርቲዎች ለፓርቲዎች አለመስማማት ለሚያረጉት አንደኛ ለኦሮሞ ተጋላለው ለኦሮሚያ ጉዳይ ላይ የሚያስማሙበት ምክንያት አሁን ግልጽ ያልሆነ ኢሹ የለም ለኢትዮጵያ ተጋላለው ብሎ ስለ ኢትዮጵያ የማይስማማ ፓርቲ ግልጽ አይመስልኝም ለምን ከኢትዮጵያ የወጣ አመራር ኢጋድን እየመራ ነው ከኢትዮጵያ የወጣ አመራር ዩናይትድ ኔሽንን እየመራ ነው አስተሳሰባችን ገና ያልገራ ያለ እኔ ማንም መንገድ የለችም የምን የክልል ፓርቲዎችም የፌደራል አገራዊ ፓርቲዎችም እንደዚያ እሽቅድም ድሞሽ ውስጥ ነው ያሉት ስለዚህ አደራምሎ ማለት ለሚመጣው ምርጫ ምናልባት ከልባቸው ከሆነ እውነት አመሰግናቸዋለሁ ለሸፍጥ ከሆነ እነሱ ይጠየቁበት ለህዝብ ያለውነ ስልጣን ገደል ይግባ ያሉት አቶ ለማ ስልጣን መመልከት የለብንም እርግጠኛ ነኝ ለስልጣን የሚጓጓ ፓርቲ እኔ ነኝ የሚል ፓርቲ ያለ እኔ መንገድ የለም የሚል ፓርቲ ወይም አመራር ካለ የሚመጣው ውድቀት ነው የሚያመጣው ስለዚህ የክልልም ፓርቲዎችም ሆኑ የፌደራል በፌደራል ደረጃ የተደራጁ ፓርቲዎች አትሊስት ኢትዮጵያን ለ150 አመት ደም ያፋሰሰ ድህነት ቆት ውስጥ ያስቀመጠ አሁን ቅርብ ምንድነው 1.5 ትሪሊየን ብር እዳለብን የሚል መጻጽፍቶችን አገኛለሁ ይሄን ኢዳይዘን ነው እኛ ኢትዮጵያዊ በዚህን ጎበዝነን ጠንካራነን የምንለው እያንዳንዳችን እኛ ሳይሆን ልጆቻችን ያልከፈለ መክፈል የማንችል ኢዳይዘን ስለ ኢትዮጵያ ታላቅነት እንዘፍናለን ይሄ የ150 ኢዳችንን የምናወርድበት ሂሳብ ስለሆነ መጪ ምርጫ እባካችሁ የክልልም የአገራዊ ፓርቲዎችም በተመሳሳይ ሁኔታ አንድ ሆናችሁ የህዝባችሁን ድምጽ ሳታከፋፈሉ ህዝባችሁን ከአደጋ አድኖት ነው መንግስት የመጨረሻ መንግስት ሁለት ነገር ማየት አለበት ካሁን በኋላ እኛ ከምናየው ከምንገነዘበው ኢትዮጵያ ህዝብ ድሮ ቁጣን ይፈራል የመንግስትን ቁጣ እንደና ያለ ስላሴ እንደነ መንግስት ብናይ መንግስት ተቆጣ ከተባለ ሰው ከቤቱ አይጣ ቁጣ ይፈራል በኢህአዲግ ዘመን ደሞ እስራት ድብደባን ይፈራል እስራት ድብደባ ምናልባት ሞትን ይፈራል ባሁኑ ሰዓት የኢትዮጵያ ህዝብ ሞት የሚባል ሽታ የሚያቃ አይመስልኝ እኔ ከሐረር ጅጅጋ ጠረፍ እስከ ጋምቤላ ጠረፍ አይቻለ ኦሮሞንስ ከእስር ቤት ከወጣ አሁን ደሞ ከዚህ እስከ ባሌን አልፈ እስከ ሶማሊያ ጠረፍ አይቻለ አንድ ወጣት ሞት የሚፈራ ወጣት የለም ህዝብን አገርን አፍርተናል ወጣትን አፍርተናል ማለት ካሁን በኋላ ኮሮጆ ሰርቄ ገድዬ አታልዬ ዘርፌ መንግስት ይሆናል የሚል ጽንሰሳ ባእምሮ ካለ ምናልባት አገርቷል ለማጥፋት ላለመሄድ ካልሆነ በቀር አይሳካለህምና ወደ መሃል ፖለቲካ ከፓርቲዎች ተስማምተው አወያይተው የጫፍ ፖለቲካ ተተን ወደ ማሃከለኛ ፖለቲካ መተን የሚመጣውን ምርጫ የተቀደሰ ምርጫ እናደርገው የምለው ነው የምርጫ ህጉ ላይ ፕሊስ የምርጫ ህጉ ምናልባት ያድግን ላስቸገሩ ይሆናል ምናልባት 1000 ማንታ 100000 ማንታ 200000 ወተን አንድ ላይ በሰላማዊ መንገድ ወተን ብነድ አቶ ተማም ብሏል አንድም ሰው ያደገና ይመርጣም ያ አይደለም የስልጣን ሹክቻችን አይደለም ያደግልም ዳለው እንበለው ጦሮኖ እንበለው የለውጥ አራማጆች ነው እንበለው ጠላልፈን እንድንሰባበር ሳይሆን መሃል ፖለቲካ አድርገን ስለምንሄድ የምርጫ ህጉ ራሱ ያደግን ጠልፈው ይጥላል እሺ እሺ እጅግ በጣም አመሰግናለሁ አቶ ለሚ አመሰግናለሁ እኛ የትምርት ፖሊሲ በተለይ ቋንቋ ላይ የተቃወም ነው አካሄዱ ከሰዎቹ ስብስብ ያንን ፖሊሲ ይቀርጹ እንማን እንደሆነ አላማቸውስ ግባቸው ምን ነበር የሚለውን ተነስተን ነው እንደምታወቀው ሁለት አይነት አይዲዮሎጂ ችግር አለ እዚህ ሀገር ውስጥ ያዳውና የፌደራሊዝም አለ የኛም እናም ነው እንደዛ አይነት የቋንቋ ንትርክ ያመጡት የኦሮሞ በርተኛትን በእጃዙር ለማውጋት ነው ለማዳካው ነው ብለን እናም ነው ምክንያቱም ይሄ ፖሊሲ ለቀጣይ 12 አመት እስከ 2030 ይቆያል እኛም እንታገለው ቀጣይ አመት ለምኛ ከምርጫ ማግስት ምርጫን ብናሸንፍ የአፋን ኦሮሞን የፌደራል ቋንቋ ለማድረግ ነው እንደዛ አይነት ህጎች ፍኖተ ካርታ ከወጡ ግን ያስቸግሩ የሚችሉ ሁኔታዎች ስላሉ ያንን ለማገደብም ብለን ስለምናምን ነው በተለያየ አቅጣጫ አይቴን ነው የተቃወም ነው የፖለቲካ ፓርቲዎችን በተመለከተ ለህዝባችን ቃል የምንገባው እንደ ኦሮሞ ነፃነት ግንባር በፖለቲካ አመለካከት በስትራቴጂ በአላማ ከመመሳሰሉን ፓርቲ ጋር በቅንጅትም ይሁን በመተባበርም ይሁን የድምጽ የህዝባችን ድምጽ እንዳይከፋፈል እንዳይሰረቅ እንዳይበላሽ በተሻለ በጥንቃቄ ሄደን ምርጫውን እንድሳካ እናደርጋለን ይሄ አላማችን ነው ስለዚህ በአላማ እና በግብ ከመመሳሰሉን ፖለቲካ ፓርቲዎች ጋር በተለይ ከኦሮሞ ፓርቲ ስለሆኑ ሳይሆን ለህዝብ ለምሰሩ ከሚቆረቆሩ የህዝብን ጥቅም የህዝባችን የነጻነትና የዲሞክራሲ ትግልን ዳር ለማድረስ የሚታገሉትና የምንታመን ፓርቲ ጋር አንድ ሆነን እንሰራለን የድምጻችን የህዝባችን ድምጽም ወደ አሸናፊነት እንዲመጣ እናረጋለን ይሄ ሁለተኛ ደረጃ በኦሮሞ ነጻነት ግንባር ትግል ሳካድ በ1991 ወይ ደግሞ በ1983 ስህተት ተፈጥሯል ያ ስህተት በበቂ ሁኔታ ካለ መደራደር የመጣም ስህተት ነው የኦሮሞ ነጻነት ግንባር ያነ ስማቸው በጣም የገዘፈ ዝናቸው የናረ መሪዎች ቢኖሩም በአግባቡ ሳይደራደሩ የኦሮሞንም ህዝብ ሳስተብቁ ቀርቷል ኦነግ አሁን ላይ ሆኖ ያ ስህተት እንዳይፈጠር የኢትዮጵያን ፖለቲካ ሁኔታ በጥንቃቄ ያሄደ በጥንቃቄ ያየ በጥንቃቄ እየሄደ ነው ያም በአዲስ መልክ የመጣው እድል እንዳይበላሽ አሁን ይሄ እድል ከተበላሸ የኦሮሞ እድል ይበላሻል የምንምታለን ስለዚህ እያንዳንዱ ኢቨንት ላይ እያንዳንዱ ፖይንት ላይ በብቃት ተነጋግረንበት መምከርም ያለበትም ተነጋግረንበት ያገራችን አሁን ያለው ትራንዚሽን ወይ ደግሞ ሽግግር በተሳካ ሁኔታ ተናቆ ወደ ዲሞክራሲያዊ ሽግግር እንደ ምህዳር እንድንሄድ የራሳችን አስተዋጽኦ እናረጋለን የምላለን እያንዳንዱ ፖይንት ላይ በብቃት እንደራደራለን እንጂ ዝም ብለን ግለሰቦች ወይ ደግሞ ድርጅቶች ያመጡትን ይዘን አንገደል ለማለት ፈልጌ ነው። አመሰግናለሁ። እሺ እጅግ በጣም አመሰግናለሁ። እንግዲህ ተመልካቾቻችን ከኦሮሞ የፖለቲካ ፓርቲዎች ጋራ በተገናኘ ያደረግነው ውይይት የተከታተላችሁትን ይመስል ነበር። ሳምንት ደግሞ በሌላ ርዕሰ ጉዳይ እንገናኛለን። በነገራችን ላይ ከዚህ ርዕሰ ጉዳይ ጋራ በተገናኘ ከኦዲፒ ባለስልጣናትና አመራሮች ጋራ በተገናኘ በሌላ ጊዜ ደግሞ ውይይቱን ይዘን የምንመለስ ይሆናል። እስከ ሳምንት መልካም ሳምንት ይሁንላችሁ።